الو، السلام عليكم وعليكم السلام ورحمة الله. يا ابو بلال. نعم، سلام نو. علنا الحمد لله. سلام نو خالد. لن لن ዛሬ የምጠይቀ ጥያቄ አንዳንድ ጥያቄ ይኖራል። ስለ አረብ ሀገር ስለሚኖሩ እህቶቻችን ነውና የምጠይቅ ጥያቄ ማለት ነው። በትንሽ እስኪ አጠር ያለ ጥያቄ ነው የምጠይቅህ። በአረብ ሀገር የሚኖሩ እህቶቻችን ብዙ ጊዜ 5 ዓመት 10 ዓመት 10 ዓመት በላይ ይኖራሉ። ደሞዛቸውም ብዙዎቹ እንደዚህ በህገ ወጥ የሚኖሩ ልጆች ከፍተኛ ነው። ከ2000 በላይ ይሰራሉ። እኛ ደግሞ ወንዶች እንደነሱ ያው ተሰድተን የምንሰራ ልጆች በሺ ብር፣ በሺ አንድ፣ በሺ ሁለት የወንድ ልጅ ደሞዝ በተለይ ህገ ወጥ የሆነው ፀሐይ እየመታው አቧራ እየወለለበት እየተሰቃየ ግን ደሞዝ በጣም አነስተኛ ነው። ያነውም ቋሚ ስራ አያገኝም። ከሴቶች ጋር እኩል አይደለም የሚሄደው ማለት ነው። ትክክል። ነገር ግን በገንዘብ አያያዝ ምክንያት በገንዘብ አያያዝ ዙሪያ ማለት ነው፣ እስኪ ያለህን አስተያየትና የምትናገረው አስተያየት የምትመክረው ምክር ካለህ እስኪ ለእህቶቻችን ጣል ጣል አግባቸው። ምክንያቱም ብዙ እህቶቻችን ያው እህቶቻችንም እንደዚህ ብዙ ሴት ያው የምናያቸው በ2000 ብር ይሰራሉ 10 ዓመት 15 ዓመት ድረስ ከዚያ በላይ የሚኖራሉ። ነገር ግን ከሀገር ቤት ምን አላችሁ ሲባሉ ቤት አለን ይላሉ። ከዚያ ለቤተሰብ እየረዳን ነው ይላሉ። ቤተሰብ ግን ምንም የተለወጠ ነገር የለም የተለወጠ ነገር የለም። ለጊዜው የተወሰነ ይልኩላቸዋል ወይ ያ ገንዘብ ለቤተሰብ አይጠቅምም ወይም ደግሞ ለሱ አይጠቅምም። እንደዛ ሆና እየለፋ እየሰራ ስትኖር በስተመጨረሻ ላይ በቃ ይብላ ሀገር ቤት ሲገባ ወይ እሷ የተሻለ ነገር የላትም ወይም ደግሞ ቤተሰብም አልተለወጡም። እዚያው ናቸው። ገበሬ ከሆኑ እዚያው ግብርና ላይ ናቸው። ወይም ደግሞ ገጠር ከሆኑ ደግሞ ከተማ ላይ ቤት ሰርተውላቸው ከከተማ ውስጥ ገብተው ያው ቤት አላቸው፣ ሌላ ነገር የለም። ከዛ እንደዛ ብለው ሲገቡ ምን አለሽ በአረብ ሀገር ዝም ብለሽ እድሜሽን ፈጀሽ እንጂ እኮ ምንም ነገር የለሽም ብለው ብዙ እህቶቻችንን ቅንጭላታቸውን ያናጓቸውን እና በዚህ ዙሪያ እስኪ የምትሰጠው አስተያየት ካለህ ጣል ጣል አድርግብና። ኢንሻአላህ ያው በዚህ ጥያቄ ላይ ስለ አቀረብከኝ ከልብ አመሰግናለሁ ማለት ነው። ኢንሻአላህ ወደ ጥያቄው ቀጥታ ተገባ ማለት ነው። ወላሂ በዚህ ላይ ያው ብዙም እውቀት የለኝም፣ ግን የተወሰነ ያህል ለማስተላለፍ ማለት ነው። በእህቶች ያው በእህቶች ላይ የሚደርሰውን ያው እህቶችን ወላሂ ምን አለ መሰለ፣ ሴት እህቶቻችን ሁላቸውም እህቶቻችን ናቸው። ባለፈውም እንደነገርኩ ሴት ልጅ ማለት በጣም ክብር ያላት ናት። ገብቶሃል? ወላሂ ግን ሴት ልጅ ቀርቶ ወንድ ልጅ በዚህ ሀገር ላይ ስንት አይነት በስደት ላይ ስንት አይነት ስቃይ እንደሚደርስበት ሁላችን እናውቃለን። በየመን ላይ በባህር ላይ ስንት ልጅ ሴት ልጅ ስንት ስቃይ አሳልፋ በአረብ ሀገር ላይ መጥታ እንደገና ከዚህ ደግሞ የአረብ አማም ጠርጋ የአረብ ቤት ስንት መጨቋን በልታ የሰራቸውን ገንዘብ ምክንያቱም ለፍታ ትሰራለች፣ ግን ያንን ገንዘብ ሀያዝ ላይ በጣም ያጠፉታን ሴቶች ማለት ነው በብዛት። ግን ይህንን የምለው ያለው ምሳሌ ሴት ልጅ 2000 ሪያል ትሰራለች ብለን እንበል። 2000 ሪያል ከሰራች እንደው ቢያንስ ቢያንስ እንኳ በቃ እናት አባት ረዳች ቢባል 500 ሪያል ትርዳ። ገብቷል? 500 ሪያሉን ለምን በቃ ለህይወቷን እኮ ነው። ምክንያቱም ሴት ልጅ ካለ መሕረም ካለ ስንት ነገር መጨቋን በልታ ወደዚህ ሀገር ላይ መጥታ ከዚህ ከመጣች በኋላ ስንት ለፍታ ከመጣች በኋላ የወር ደመወዟን እየሰራች ገንዘቧን ማባከን በጣም ወላሂ በጣም የሚያሳዝን እና በጣም ከልብ በላይ ልብ የሚሰብር ነው ማለት ነው። እና ምክንያቱም በዚህ ላይ እኔ ለእህቶች የምላቸው ነገር ቢኖር ገንዘባቸውን በአግባብ ይዘው በአግባብ ይጠቀሙ። ምክንያቱም እናት አባት እንኳ ነገ ብር ከሌለ በአሁን ሰዓት ላይ እናት አባት እንኳ ፊቱን የሚዞርበት ሰዓት ነው። ገብቶሃል? አይደለም ጎረቤት አይደለም ሌላ ነገር። ገብቶሃል? ስለዚህ እንደው ውድ እህቶች ወላሂ የምትከታተሉ ካላችሁ ይህን እንትን ማለት ነው እመ መክራችሁ ነገር ቢሆን ወላሂ ገንዘባችሁን አግድማችሁ አታባክኑ። ወላሂ
ወቅታችሁን እየገደላችሁ ትዳር ትታችሁ መውለድን ትታችሁ ብዙ ነገር እንትን ብላችሁ እናንተ በስደት ዓለም ላይ እየኖራችሁ እያለ ገንዘባችሁን አግርማችሁ በምታጠፉት በጣም ከባድ ነገር ነው ማለት ነው። አዎ፣ ብዙዎቹ ለቤተሰብ ብቻ መላክ ብቻ ሳይሆንም ሰርተው እረፍት ቦታ ላይ ሲወጡ ያን ገንዘብ ለፍተው ያገኙትን ገንዘብ በምንም በማይጠቅም መልኩ ራሱ ጥፍት ታሪኩ ጊዜያቸውን የሚገሉ ልጆች አሉ። ትክክል። ምንም በማይጠቅም ልብስ በማይጠቅም ይሸክፋሉ። ልብሱ እንኳ ራሱ ከዚህ ሀገር ላይ እንደፈለጉ የሚያውሉት የሚያድሩት ከአረብ ቤት ነው፣ እንደፈለጉ አይለብሱትም ማለት ነው። እና ስለዚህ በመጀመሪያ ላይ የሰው ልጅ የመጣንበትን አላማችንን አንርሳ እህቶቼ ማለት ነው። እኔ የምመክራችሁ ነገር ቢኖር ወላሂ ገንዘባችሁን አግድማችሁ አታባክኑ። ወዳጅ ጥላታችሁም፣ ምክንያቱም ገንዘብ ካለ በአሁኑ ሰዓት ላይ ራሱ ጥላት የሆነ ሰው ወዳጅ የሚሆንበት ሰዓት ነው። ገብቶሃል? እና በዚህ ሰዓት ላይ ገንዘባቸውን በደንብ አድርገው የያዙ ለእናት አባትም ራሱ የሚረዳበት መስመር ካለው በዚያ፣ ምክንያቱም የሚበሉት የሚጠጡት ነገር ከሌላቸው ለዚያ እንጂ እናት አባት ገና ይረግመናል እያሉ ብዙዎቻቸው ለጫት መቃሚያ፣ ለሲጋራ ማጤሻ አባት ገና ይቆ አባትም እኮ የተወሰነ ነው፣ ሀቅ አለው። ምክንያቱም ሀቁም ቢኖር ደግሞ መስመርት አለው እንጂ ለአባት ግዴታ ጫት መቃሚያ፣ ሲጋራ መሳቢያ ወይም ሌላ ቦታ ላይ የሄድ እንደፈለገ የሚሆንበት ሳይሆን መላክ ያለበት ለሚበላው፣ ለሚጠጣው፣ ለሚለብሰው፣ ለሚያለብሰው ለእህት ለወንድም ማለት ነው። ለዚያ ውጭ ካለ ነገር አባትና እናትም ደግሞ ያው የተወሰነ ልጅም ሀቅ አለው አባትም ሀቅ አለው ማለት ነው። እና በዚህ ላይ ገንዘባቸውን አያባክኑ። እንደገና ኢጃዛን በወረዱበት ሰዓት ላይ ለማንኛውም ወዳጅ ጥላትም አለ። ምክንያቱም ሴቶች ልጅ ዛሬ እንዴት እንደመጡ ለምን ይረሳሉ? ምክንያቱም እንዴት ብለው ነው የመጡት? በዚህ መንገድ ላይ ሲጓዙ ስንት ስቃይ ነው። ምክንያቱም ወንድ ልጆች እንኳን ስንት ስቃይ እያሳለፍ ነው የምንመጣው ማለት ነው፣ ሴት ልጅ ቀርቶ በዚህ ላይ። እና እህቶቼ ገንዘባችሁን ወላሂ ኢስራፍ አታድርጉ፣ ገንዘባችሁን አግድማችሁ አታባክኑ ነው የምለው እኔ በበኩሌ ማለት ነው። የእኛ ደመወዝ እኮ እንደነሱ ቢሆን የትና የት እንደበደረስ ነው። እኛ ወንዶች እኮ ገንዘብ አናባክንም። ወንድ ምክንያቱም ወንድ ልጅ ገንዘቡን አያባክንም። የሚሰራው በ1000 በ1500 ብር ነው ማለት ነው። ይህንም ሰርቶ ግን በአሁኑ ሰዓት ላይ ስታየው ወንዱና ሴቱ ምንም የተለየ ነገር የለውም በአገር ቤት ላይ ስናየው ገንዘብ ላይ ማለት ነው። እና ስለዚህ ሴት እህት ደግሞ ወንድ ልጅ ምንም ችግር የለውም ጊዜውን ትንሽም ጊዜው ቢመሽም ወንድ ልጅ መቼም ቢሆን ያው ወንድና ሴት እንግዲህ አላህ ሱብሃነሁ ወተዓላ አፈጣጠራችንን የተለየ ነገር ነው። ሴት ልጅ በሰዓቱ ነው ምክንያቱም ወደ ትዳርም ሆነ ወደ መውለድ መግባት ያለባት ጊዜዋ ሳያልቅ ነው ማለት ነው። ምክንያቱም እንደዚህ ብዬ የምለው ሴት ልጅ አንደኛ እናት የምናት እህት የምናት ሚስት የምናት ገብቷል። ስለዚህ ሴት እህቶች ባካችሁ ወላሂ በስደት ዓለም ላይ የምትኖሩት ወላሂ ገንዘባችሁን አግድማችሁ አታባክኑ፣ ገንዘባችሁን ኢስራፍ አታደርጉ። እኔ ኢትዮጵያውያን ማለት ነው ወላሂ እኔ አንዳንድ ነገር ምን አለ መሰለህ ካሊድ ማለት ነው እኔ የምሰራው ቢያንስ ከሶሪያ ሌላ ውጭ ሀገር ዜጋዎች ጋር ነው የምሰራው እና እንደዚህ በስራ ቦታ ላይ እንትንም የሀበሻ ሴት በቃ ኢትዮጵያ ውስጥ ሴቶች እንደዚህ ሸቃላ ናቸው። እቃ ያጥባሉ፣ እንደዚህ በእንትን ላይ ይሰራሉ። እንደዚህ ወላሂ በጣም ነው የሚሰማኝ ማለት ነው። ወላሂ ለአዚም በጣም ነው የሚሰማኝ። ለምንድን ነው የእኛ እህቶቻችን እኮ ክብር ያላቸው ናቸው እንደ ማንኛውም ዜጋ ገብቷል። እና ክብር ያላቸው ናቸው፣ ግን ክብር እንደሌላቸው በቃ ሸቃላ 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 ሲሉ ወላሂ በጣም ነው የሚሰማኝ እኔ እንደ አንድ ግለሰብ እንደ አንድ ኢትዮጵያውያን ማለት ነው። እና ስለዚህ እንደዛም ሆኖ ራሱ እንደዛም ተብሎ ራሱ ግን የሚያናደውና የሚያስጠላው ነገር ቢኖር እንደዛ የተሰደቡ ክብራቸው ወርዶ በጣም ክብራቸው ቀንሶ እየሰሩ እያለ ነገር ግን ገንዘባቸውን አለመያዛቸው ቋጥረው ቁም ነገር ላይ አለመድረሳቸው ብቻ ነው ትንሽ የሚያሳዝነው ማለት ነው። ወላሂ በጣም ያሳዝናሉ። እና በተረፈ ደግሞ እኔ የምለው ነገር ቢኖር በሰዓቱ ሰርተው ወደ ትዳር ወደ መውለድ ይግቡ። ምክንያቱም ዱኒያ ናት መቼም የአንድ ሰው ቢኖር መቼም እያየ ነው 50 ዓመት 60 ዓመት ከዚህ በላይ የለም ማለት ነው። ለዚች ዓለም ተብሎ ትዳር ከትዳር ከመውለድ ከብዙ ነገር ኑረው እንትን ርቀው አይኑሩ ማለት ነው። በሰዓቱ የመጡበትን ሰዓት ላይ በአግባብ ተጠቅመው በአግባብ ደግሞ ወደ ትዳራቸውና ወደ መውለድ ደረጃ ላይ ይግቡ ነው ብዬ ይሄን የማስተላልፈው ያለው ማለት ነው እኔ በበኩሌ። ያው ትክክል ነው። እንግዲህ አድማጮች፣ ይህንን ቪዲዮ የምታዳምጡ ሰዎች ሀሳባችንና አስተያየታችሁን በኮሜንት ላይ ጻፉልና ቪዲዮ እንዳናስረዝምባችሁ በቅደም ተከተል በዚህ በስዳር መልኩ በስደት መልኩ የምንሰራ ይሆናል። ሀሳባችሁን ኮሜንት ላይ ግለጹልና